እንደምንከረማችሁ የህንጻት ቤተሰቦች፣ እግዚአብሔር አምላካችን ስም የተመሰገነ ይሁን። እንደገና ጌታ ሌላ እድል ስለሰጠን ጌታን አከብራለሁ። ዛሬ ሲዝንን ማወቅ ወይም እግዚአብሔር በሰጠን ዘመን ዘመኑን አውቆ የእግዚአብሔርን ሀሳብ በዛ ዘመን ውስጥ ማገልገል በሚል ሰፊ ሀሳብ ላይ በጣም ጥቂት የሆነ ነገር መናገር እፈልጋለሁ። ከእግዚአብሔር ቃል ይህንን ሀሳብ እንድንካፈል አስባለሁ። ስለ ዘመን ስናስብ እንግዲህ ዘመን በጣም ክሪቲካል ነገር ነው። ሰው እግዚአብሔር ከሰጠው ትልቅ ነገር አንዱ ዘመን ነው እና ይሄ የተሰጠንን ዘመን ደግሞ በአግባቡና ዋይዝሊ ለመጠቀም ወይም የእግዚአብሔርን ፈቃድ አገልግሎና ፈጽሞ ለማለፍ ሲዝኑን ማወቅ ወይም ሲዝኑን መረዳት በጣም ክሪቲካል ነገር ነው። ከዚህ አንጻር መጽሐፍ ቅዱስ ላይ የተለያዩ ሀሳቦች የተለያዩ ሰዎች ዘመን በማወቃቸው ወይም በዛ በተሰጣቸው ዘመን የእግዚአብሔርን ፈቃድ በማገልገላቸው የእግዚአብሔርን ሀሳብ ፈጽመው ያለፉ ሰዎች አሉ። ከኦልድ ቴስታመንት ወይም ከብሉይ ኪዳን ለመጀመር አንደኛ ዜና ላይ ምዕራፍ 12 ሄደን ስንመለከት ቁጥር 32 ላይ ከቁጥር 1 ጀምሮ ዳዊትን ለማንገስ የተደረገ ፕሮሰስ ነው። ወይም ዳዊት ሊነግስ ሲል ከእሱ ጋር አብረው ለማገልገል አብረው ለመሰለፍ የመጡ የተለያዩ ሰዎችን እናያለን እና ሳንበው በጣም የሚገርም ነው። በሰልፍ ጽኑዋን የሆኑ ጋሻ የሚይዙ ቀስት የሚለጥጡ አደጋ ለመጣል በተለየ ሁኔታ የሰለጠኑ ይሄ ኮመን የሆነ ውጊያ ለመዋጋት ራሳቸውን ያዘጋጁ ከተለያየ ፕሮፌሽን እንበለው ወይም በተለያየ መንገድ ራሳቸውን ያሰለጠኑ ከተለያየ ነገዶች የተሰባሰቡ ሰዎች ነው የመጡት ወደ ዳዊት እና የሚገርመኝ ያንን ሁሉ እየደረደረ ቁጥር 32 ላይ ስንደርስ ለየት ያለ ነገር ያስገባል። ምን ይላል? እስራኤልን የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸው ነበር። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች የይሳኮር ልጆች ወደ 200 የሚሆኑ ነበሩት ይላል። ከነዚህ ቀስት ከሚለጥጡ ጋሻ ከያዙ በተለያየ ውጊያ ኢንቮልቭ ከሚያደርጉ ሰዎች መካከል እነዚህን ያመጣቸዋል። የዳዊትን ዘመን ስትመለከቱ ሰክሰስፉል ሆኖ ዳዊት በገዛ ዘመኑ የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፋ ተብሎ እንዲጻፍለት ካደረጉ ነገሮች አንዱና ዋነኛው ትልቅ የጦር ኃይል መኖሩ አይደለም፣ እሱ ያስፈልጋል እውነት ነው። የተለያየ ሪሶርስ እጁ ላይ መኖሩ አይደለም፣ እሱ የነበራቸውም ከሱ በፊትም ከዚህም ከሱም በኋላ ሰዎች ነበሩ። ግን በጣም ሰክሰስፉል ያደረገውና የእግዚአብሔርን ሀሳብ ፈጽሞ እንዲያልፍ ያደረገው ነገር ሲዝኑን የሚያውቁ ጊዜውን የሚያውቁ እስራኤል በዛ ሲዝን ምን ማድረግ እንዳለበት በምን ሲዝን ምን ማድረግ እንዳለበት የሚያውቁና የሚነግሩ የሚያስረዱ ጥበበኛ የሆኑ ሰዎች ነበሩት፣ ወደ 200 የሚሆኑ። ስለዚህ ጊዜን ማወቅ በጣም ክሪቲካል ነገር ነው። በአገልግሎትም በህይወትም በኑሮም የእግዚአብሔርን ሲዝን እግዚአብሔር ሊያደርግ የፈለገውን ነገር ጊዜውን ካላወቅን አንዳንድ ጊዜ ከእግዚአብሔር ሀሳብ ጋር መተላለፍ ይሆናል። ኢየሱስ ክርስቶስም ሉቃስ ወንጌል ላይ ሄደን ስንመለከት ምዕራፍ 12 ይህንኑ ነው የሚለው። ቁጥር 55 ጀምሮ ስንመለከት ህዝቡን የሚወቅስበት አንዱ ነገር ይሄ ነው። ምን ብሎ ነው የሚወቅሳቸው? እናንተ ግብዞች የምድርና የሰማይን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ዘመንን የማትመረምሩት እንዴት ነው ብሎ ይወቅሳቸዋል። ምን ይላቸዋል? እነዚህ ሰዎች ንፋስን ማንበብ ይችላሉ። ንፋስ ከምዕራብ ሲመጣ ዝናብ ይዘንባል ብለው ያስባሉ፣ ወይም ይተነብያሉ፣ ወይም ይናገራሉ ቀድሞ። ምክንያቱም በምድራዊ ካልኩሌሽን ይህንን ያውቁታል። ከምዕራብ የሚመጣ ዝናብ ከሜዲትራኒያን ባህር የሚነሳ ንፋስ ስለሆነ እርጥብ አየር ይዞ ነው የሚመጣው። ስለዚህ ይዘንባል ወይም ዝናብ አለ ብለው ይናገራሉ። ንፋሱ ደግሞ ከደቡብ ከአዜብ ከደቡብ ሳይድ ከሆነ የሚመጣው ከሲና በረሃ የሚመጣ ስለሆነ አየሩ በረሃ ፀሐይ ነው ይዞ የሚመጣው። ስለዚህ ዝናብ አይዘንብም ፀሐይ ነው ብለው ይናገራሉ። በጣም እንትን ናቸው፣ ሻርፕ ናቸው ይህንን በመናገር እንደኛ ሀገር እንደ ድሮ የአሁኑን እንኳን እንጃ እንደ ድሮ ሜትሮሎጂ አይደለም። ይዘንባል ወይ አይዘንብም ነበር የሚባለው። ሰምታችሁ ከሆነ የድሮ ሜትሮሎጂ
በዚህ በዚህ ቀን በዚህ ቦታ ላይ ይዘንባል ወይ አይዘንብም፣ ከፊል ደመናማ ነው ከፊል ዝናባማ ነው፣ ከዚህ ውጭ አይሆንም ሌላ ነገር ስለሌለ እንደዛ ነበር የሚባለው። ይሄ ግን እንደዛ አይደለም። በጣም ስፔሲፊክ ናቸው። በአንዴ ነው የሚናገሩት። እና ኢየሱስ ክርስቶስ ምን አላቸው? እናንተ የምድርን ፊት ትመረምራላችሁ። ከዚህ ንፋስ ሲመጣ ይዘንባል፣ ከዚህ ከደቡብ ከሆነ ንፋሱ ፀሐይ ነው የሚሆነው ትላላችሁ። ግን የሰማዩን ሀሳብ እንዴት ነው የማትመረምሩት? የኢየሱስ ክርስቶስን በዛ ፕሬዘንስ ማንነቱን ወይም ሊሰራ በዛ ኢየሱስ ክርስቶስ በነበረበት ጊዜ እሱ የሚሰራውን ሲዝናል የሆነውን የእግዚአብሔርን ሀሳብ አላገኙም። ስለዚህ ምን ይላቸዋል? የምድሩን እንደምትመረምሩ ለምንድን ነው የሰማዩን ማትመረምሩት ብሎ ቻሌንጅ ያደርጋቸዋል። ይሄ በጣም ክስረት ነው። ዘመንን ሳያውቁ በተለያየ መንገድ እየዳከሩ የእግዚአብሔርን ፈቃድና ሀሳብ ያገለገሉን እየመሰልን ዘመን መጨረስ በጣም ያስደነግጥ ነገር ነው። ስለዚህ ቆም ብለን መጠየቅ ያስፈልጋል። ኢየሱስ ክርስቶስ ምንድን ነው የሚለው? መጽሐፍ ቅዱስ ምንድን ነው የሚለው? ሲዝናችን አሁን ያለንበት እንደ ግል አገራችንን ልናስብ እንችላለን። ቤተክርስቲያንን ልናስብ እንችላለን። ፐርሰናል የሆነውን የአገልግሎታችን ልናስብ እንችላለን። በዚህ ጊዜ በዚህ ሲዝን ውስጥ እግዚአብሔር ከኛ የሚፈልገው ምንድን ነው? ምን እንድናረግ? አንዳንዴ ግራ ያጋባል። ኢየሱስ ክርስቶስ ማቴዎስ 11 ላይ የተናገረው ነገር በጣም ነው የሚገርመኝ። ሁል ጊዜ ታውቁታላችሁ፣ ከላይ ጀምሮ ስለ መጥምቁ ዮሐንስ። መጥምቁ ዮሐንስ እስር ቤት ስለነበረ ሰው ይልካል፣ የምትመጣው አንተ ነህ ወይስ ሌላ ነው? ኮንፊውዝድ ሆኖ ኢየሱስ ክርስቶስ አገልግሎቱን እየፈጸመ ነው፣ ግን እሱ ባለበት ከተማ ሲያልፍ እስር ቤት እሱ ሆኖ ስለ እሱ ታስሮ ሳያናገረው እሱን ሳይጎበኝ ሌላ አገልግሎት ውስጥ ተጠምዶ ሲያይ ላክበት፣ የምትመጣው አንተ ነህ ወይስ ሌላ ነው? ኮንፊውዝድ እንደሆነ በሚያስረዳ መልክ ይጠይቀዋል መልእክተኛ ልኮ እና ለእሱ መልእክትን እንደዚህ እንደዚህ ይሆናል ብላችሁ ንገሩት፣ የተናገርከው እግዚአብሔር ያሰበው በሲዝኑ የሚሆነው ነገር እየተፈጸመ ነው ብላችሁ ንገሩት ካለው በኋላ ዞር ብሎ ደግሞ ስለ መጥምቁ ዮሐንስ ለህዝቡ ይነግራቸዋል። እና ወረድ ብሎ በጣም ስለ ትውልዱ የሚያስደነግጥ ነገር ይናገራል። ትውልዱን በምን መስለዋለሁ ይላል። ትውልዱን በምንድን ነው የምመስለው? ትውልዱ ሲዝን ያወቀ አይመስልም። ቀብር ላይ ሆኖ አያለቅስም። ሰርግ ቤት ሄዶ አይጨፍርም። ግራ ያጋባ ትውልድ ነው ይላል ኢየሱስ ክርስቶስ። ለቅሶ ቤት ሆኖ ለቅሶ ቤት ሄዶ ቀብር ላይ ተገኝቶ የማያለቅስ ሙሾ እየወጣለት ማያለቅስ እየተዘፈነ እየተጨፈረ ማይዘፍን ትውልድ ግራም ያጋባ ትውልድ፣ ሲዝኑን ያላወቀ እግዚአብሔርን ሀሳብ ያላገኘ ትውልድ። እንደውም ምን ይላል ኢየሱስ ክርስቶስ ሲናገር እነዚህን የዛን ጊዜ ትውልድ እምቢልታ ነፋንላችሁ፣ ዘፈን አልዘፈናችሁ፣ ሙሾ አወጣንላችሁ፣ ዋይ ዋይም አላላችሁም ይላቸዋል። ዮሐንስ ሳይበላና ሳይጠጣ መጣ፣ እርሱ ጋኔን አለበት አላችሁ። የሰው ልጅ እየበላና እየጠጣ መጣ፣ እርሱም እነሆ በላተኛና የሆነ ጠጅ ጠጭ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብ በልጆቿ ትጸድቃለች ወይም ጸደቀች። ምንድን ነው የሚለው? ትውልዱ ሲዝኑን አላወቀም ወይም ሲዝኑ ላመጣው ነገር ኃላፊነት መውሰድ አልፈለገም። አንዳንዴ የእግዚአብሔርን ፈቃድ ላለመፈጸም ሲዝኑን የምንሸሽበት መንገድ ይሄ ነው። ምንድን ነው የምንለው? እየተዘፈነ አብረን አንዘፍን፣ ለቅሶ ሆኖ ሲዝኑ አናለቅስም። ግን ምንድን ነው የምንለው? ምክንያት ነው የምንሰጠው። ኢየሱስ ክርስቶስን እየበላ ቀራጮች ወዳጅ አሉት፣ እየበላ እየጠጣ በሴሌብሬሽን ስለመጣ መጥምቁ ዮሐንስ ደግሞ የገሰጸ እየተናገረ ስለመጣ ጋኔን አለበት አሉ። አቮይድ ነው የሚያደርጉት ሪስፖንሲቢሊቲ። ትውልዱ አቮይድ የሚያደርግ ትውልድ፣ ኃላፊነትን የሚያሸሽ ትውልድ። እዚህ ውስጥ መግባት አይፈልግም፣ እዚህ ውስጥ መግባት አይፈልግም። ገበያ ዳር ቁጭ ያሉ ሰዎች ጠርተው እንደ የሚደረገውን አድርገው ሪስፖንድ የማያደርግ ትውልድ ነው። ወንድሞችና እህቶቼ እግዚአብሔር ሪስፖንድ ከማያደርግ ትውልድ ይጠብቃል። እኛም እዛ ውስጥ እንዳንሆን እግዚአብሔር ይርዳል። እግዚአብሔር በሲዝኑ ለሚያመጣው ነገር ምላሽ የመስጠት ኃላፊነት አለብን። ጥግ ቁጭ ብለን ዙሪያ ከበን ክሪቲሳይዝ በማድረግ ለውጥ አናመጣም። እሱ ቀራጭ ነው፣ እሱ የኃጢአተኞች ወዳጅ ነው እያለን ለውጥ አናመጣም። ለቅሶ ቤት ሄደን ሳናለቅስ ሲዘፈን አብረን ሰለብሬት ሳናረግ ለውጥ አናመጣም። ይሄን ለማድረግ ግን ሲዝኑን ማወቅ ያስፈልጋል። የእግዚአብሔር ሀሳብ ምንድን ነው የሚለውን ማወቅ ያስፈልጋል። ስለዚህ በዚህ ጠዋት ወይም በዚህ ከሰዓት ይህንን በምሰሙበት ጊዜ ባላችሁበት ሁኔታ ራሴንም እናንተንም ቻሌንጅ ማድረግ የምፈልገው ይህንን ነው። ምንድን ነው እግዚአብሔር ለዚህ ጊዜ የሚናገረን? በ60 እና በ40 ዓመት አንደኛ ክፍል መግባት አይቻልም።
ወይም በስምንትና በዘጠኝ ዓመት ዩኒቨርሲቲ ገብቶ መማር አይቻልም። ሲዘን አለ። በስፕሪቹዋል ህይወታችንም በአገልግሎታችንም እግዚአብሔር የሚሰጠው እድልና ሲዝን አለ። ያንን ሲዝን አውቀን የእግዚአብሔርን ፈቃድ ካገለገልን በኋላ በክብር እንድንጨርስ እግዚአብሔር ይርዳል። ኢየሱስ ክርስቶስ እንደተናገረው የሰጠኝን ስራ ፈጽሜ በምድር ላይ አከበርኩ ያለው የተሰጠው ስራ አለ። ገና በሰላሳ ሶስት ዓመቱ ስራውን ጨርሶ ስራ አላለቀም፣ ስራ አያልቅም። ግን ለእኛ የተሰጠንን ያንን በእኛ ሲዝን በእኛ ጊዜ እግዚአብሔር ወደኛ ያመጣውን ለቤተ ክርስቲያን እግዚአብሔር የሰጠውን የጊዜውን ነገር አውቀን ምላሽ እንድንሰጥና እግዚአብሔርን በዛ ሁኔታ ውስጥ እንድናገለግል እግዚአብሔር ይርዳን። ጌታ ይባርካችሁ።